ጌጥዬአለው እባላለሁ። የባልደራስ ጋዜጣ ዋና አዘጋጅ ነኝ። በተለያዩ መጽሔቶች፣ ድረገጾች እንዲሁም ጋዜጦች ላይ ደግሞ በአምደኝነት አልፎ አልፎ ጽፋለሁ፣ እሳተፋለሁ። መንግስት እርስ በርስ የሚምታታ መረጃ ነው እየሰጠ ያለው። ለምሳሌ አሁን በቅርቡ የተቋቋመው የመንግስት ኮሚኒኬሽን አገልግሎት የሚባለው መስሪያ ቤት የሰጠውን መግለጫ አይቼዋለሁ። ከላይ ሲጀምር አርዕስቱ ምንድን ነው የሚለው፣ እነ እስክንድር ነጋ ተደበደቡ እየተባለ የሚናፈሰው ወሬ ሀሰት ነው ብሎ ይጀምራል። ወደ ውስጥ ስትገቢ ደግሞ ሀሰትነቱ ድብደባው ፖለቲካዊ አይደለም የሚል ነው እንጂ ጭራሹን አልተደበደቡም የሚል አይደለም። እርስ በርስ በግለሰቦች መካከል እስር ቤት ውስጥ በተፈጠረ ግጭት እንደዚህ እያለ ነው የሚቀጥለው። ስለዚህ ራሱ አንዱ መስሪያ ቤት ራሱ ምናልባትም በአንድ ሰው ብቻ የተጻፈ ነው የሚመስለኝ። እርስ በርስ የሚምታታ ነገር ነው። ሁለት፣ የመጀመሪያው የመንግስት መስሪያ ቤት ለእስረኞች ቅርብ የሆነ ራሱ እስር ቤቱ ነው። እስር ቤቱ ተወካይ ልኳል ችሎት ላይ። የላካቸው የችሎት ተወካይ ጠዋት እስክንድርን ያዩ የጠየቁ ሰው ናቸው። ዋና ሳጅን መስፍን ይልማ የሚባሉ የፈረቅ አስተባባሪ የሆኑ ሰው እሳቸው ለችሎቱ የተናገሩትን የቁጭ ብዬ ሰምቻለሁ። እስክንድር አዎ ተደብድቧል። ጉልበቱ አጋጣሚ የተወሰነም አካባቢ የተወሰነ መጋጋጥ አለ፣ ቁስለት አለ። ነገር ግን ለመምጣት የሚያስቸግረው አልነበረም። ችሎት መታደም ይችል ነበር። ስሜት ውስጥ ስለገባ ነው ያልመጣው እንጂ መምጣት ይችል ነበር። ሕክምና እንውሰድህ ብለህ ነው እምቢ ብሏል፣ ፍርድ ቤት እንውሰድህ ብለህ ነው እምቢ ብሏል የሚል ደግሞ ሌላ ተወካይ የተናገሩት አለ እዛው ችሎት ላይ። ስለዚህ የመጀመሪያው ለእስረኞቹ ቅርብ የሆነው መስሪያ ቤት ቂሊንጦ ወህኒ ቤት አምኗል ተደብድቧል የሚለውን። ከዚህ በኋላ ሌሎቹ መጥተው ሊክዱት አይገባም። አሁን ትናንት ብሔራዊ ቴሌቪዥኑ ላይ መግለጫ የሰጡት ወታደርም ሰምቻቸዋለሁ። እሳቸው ቁጭ ብለው ፖሊስ ሆስፒታል ሲታከም ያዩ ሰው ናቸው። በጀሶ ሲታሸግ እግሩ ያዩ ሰው ናቸው። አብረው የነበሩ ሰው ናቸው። ቴሌቪዥን ላይ ሲቀርቡ ግን ምንም ችግር የለም፣ ምንም ድብደባ የለም የሚል ክህደት ነበር ሲናገሩ የነበረው። ስንታየሁም ችሎት ላይ ቀርቦ የተናገረው አቃቤ ሕግና እስር ቤቱ ጥምረት ፈጥረው ወንበዴ አደራጅተው አስደብድበውናል፣ እኔም ላይ ትንኮሳ ደርሶብኛል የሚል ጭምር ነው ሲናገረው የነበረው እና መደብደቡ ግልጽ ነው። ስለዚህ እግሩ ላይ ቁስለት አለ። አሁን ትናንት ሆስፒታል ሄዶ ፖሊስ ሆስፒታል እንደታሸገ ለስድስት ሳምንታት የሚቆይ ጀሶ እንደታሸገለት ነግሮናል። ይህን አረጋግጠናል። ከዚህ በተጨማሪ አይኑ አካባቢ በስለት እንደተወጋ ወደ ግንባሩም ስር ሄደ ቁስለት እንዳለ እሱንም ጭምር ሰምተናል፣ አረጋግጠናል። እስካሁን ወጥቶ ሰው ማናገር አልቻለም። ነገር ግን በስንታየሁ በኩል እየደረሱ ነው መረጃዎች ከሌሎች እዛው እስር ቤት ውስጥ ካሉ ሌሎች የእስር ቤቱ አባላትም ጭምር ያገኘን መረጃዎችን በይፋ ኦፊሻሊ ላይሰጡ ይችላሉ መረጃዎችን። ነገር ግን ያለውን ችግር ስንጠይቃቸው የሚነግሩን ምንጮች አሉ። ስለዚህ ከእነሱም ጭምር አረጋግጠናል። ደግሞ ይበልጥ እውነተኛ ሀቁን ሰኞ ፍርድ ቤት ይቀርባል ብዬ አስባለሁ። ሰኞ የሚቀርብ ከሆነ እዛው በችሎት ፊት ሚዲያዎችም ባሉበት እናየዋለን በአካልም ብዬ አስባለሁ። ስለዚህ የደረሰበት ጉዳት እንዳለ ግልጽ ነው። ምንም ጥያቄ የለውም። በሕክምናም ጭምር የተረጋገጠ ነው። ይኸውም የራሳቸው የሕክምና ተቋም ፖሊስ ሆስፒታል ያረጋገጠው ነው። ሁለተኛ፣ እስክንድር ላይ ይሄ የመጀመሪያው ድብደባ አይደለም። በተደጋጋሚ ነው የተደበደበው። ገና ሰኔ 24 2012 ዓ.ም ከቢሮ ሲወስዱት እያዳፉ ነው የወሰዱት። ክብርን በሚመጥን መልኩ አይደለም። ስለዚህ ያን ጊዜም ተደብድቧል፣ ተተንኩሷል። ምንም ጥያቄ የለውም። ከዛ በኋላ አዲስ አበባ ማን ነው የፌዴራል ፖሊስ ወንጀል ምርመራ ቢሮ የሚባለው እንደ ማዕከላዊ የድሮ ማዕከላዊ ማለት ነው የሚጠቀሙበት መስሪያ ቤት ውስጥ ተደብድቧል። በተመሳሳይ ቅርብ ጊዜ የምርጫ ሰሞን ቃሊቲ ወህኒ ቤት ውስጥ ተደብድቧል። ያን ጊዜ እኔም ሄጄ በአካል አይቼዋለሁ። በማግስት ማታ ተደበደበ በተባለ ንጋታ በጠዋት ሄጄ አይቼዋለሁ። ጉሮሮ ተዘግቶ ነበር፣ መናገር አይችልም ነበር። እሱ ስንጠይቀው የአየር ለውጥ ነው ምንድን ነው የሚለው ነገር ግን የአየር ለውጥ የለም። ከዛው ከአንድ ቤት ወደ ሌላ ቤት ነው ያዘዋወሩት። በመሀል አጥር ስላለ ነው ዞን 8 ዋይታ ዞን እንደዚህ የሚባል ስም ስላለው አጥር ብቻ ነው እንጂ የሚለየው አንድ ግቢ ነው። ምንም ልዩነት የለውም። የአየር ለውጥ አልነበረም ማለት ይቻላል። እኔ የሚመስለኝ እስካሁን ያላረጋገጥኩት ከሱ መናገር ስለማይፈልግ የደረሰበትን ድብደባ የደረሰበትን ጉዳት መናገር ስለማይፈልግ እኔ የሚመስለኝ ጉሮሮውን አንቀውት ስለነበረ ነው ጉሮሮ የተዘጋው። ለረዥም ቀን ተደጋጋሚ ስንሄድ ጉሮሮ ዝግ ነበር፣ መናገር አይችልም ነበር። ስለዚህ በተኛበት አንቀውት ነበር ማለት ነው። አፍኖ ለመግደል ያደረጉት ሙከራ ነበር ማለት ነው። የእኔ አረዳድ ነው ይሄ። በይፋ እሱ ያረጋገጠልኝ ነገር የለም። ነገር ግን ጉሮሮ ከዛ በፊት ወይታ ዞን የሚባለው ክፍል ውስጥ እያለ አይቼዋለሁ።
ድምጹ በስርዓት የድሮ ድምጽ ነበር የሚሰራ ድምጽ ነበር በሁለተኛው ቀን ተደበደበ ተብሎ በማግስት ስንሄድ እንደዚህ አይነት የተዘጋ ድምጽ ያገኘውት ከዛ ሐሳቤ ነው በያስባል ሁለተኛ ፊቱ ላይ የሚታየን ነገር አለ የንዴት የብስጭት ያን ደግሞ ያለ መግለጽ አፍኖ የሚያዝ ስሜት አለ አንዳንዴ ለቤተሰብም ሲባል ነው እንደዚህ አይነት ጉዳቶች የሚሸፈኑትና በዚህ ደረጃ ተደብድብ ያለው በዚህ ደረጃ ተጎድቻለሁ ካለ ቤተሰቦቹም እንዳይጨነቁ እንዳይጎዱ ነበር ችሎት ላይ የታደሙ ሰዎች ባለፈው ጊዜ ታፍነው በኋላ ቢታሰሩ ያለቀሱ ነበር የወጡት ባቸውም መቋቋም አቅቷቸው ነበር የወጡት ይሄንን በርካታ መገናኛ ብዙሃን ጭምር ዘግበውታል እኔ ብቻ የምለው አይደለም በቦታው ነበር መገናኛ ብዙሃን የዘገቡት ነው ተደብድቦ መምጣት ስላልቻለ ነው ችሎት ያልመጣው ብሎ ስንታዩ ሲናገር ከዛ ጀምሮ እናቶች ያለቀሱ ነበር እናቶች ብቻ ሳይሆን ወጣቶች ሽማግሌዎች ወንዶች ያለቀሱ ነው የነበረውና ያን ስሜት ያለቀሶ ለመገደብ ምሲል ነው ማይናገረው በያስባሉ የደረሰበትን ጉዳት እስካሁንም ወጥቶ ጠያቂዎች በየቀኑ ሲሄዱ ወጡ ያላነጋገራቸው ከዛ ሂሳብ ነው በያስባሉና በተደጋጋሚ ነው ይሄ ድብደባ የደረሰበት ያለው በሁለት ግለሰቦች የግል ጸብ የተነሳ ነው ቢባል እንኳን እስክንድር እንደዚህ አይነት ባህሪ የለውም የግል ጠቦች ንቆሚተው ሰው ነው እሱ ጥያቄው ከስርዓት ጋር ከመንግስት ጋር ምናምን እንጂ ግብግብ ሁሉ ብትረግጡት እንኳን የሚናገር ሰው አይደለም እስክንድር አውቀዋለሁ ያን ያህል ተጋፍተው የሚገጥም ምን ሰው አይደለም ዝም ነው የሚለው ብዙ ጊዜ ወይ ጸሎት ላይ ነው ወይ ስራ ላይ ነው ወይ እንደዚህ ላይ ነው ሌላ የግል ጉዳዮች ላይ የሚያሳልፍበት ጊዜ የለም በባህሪውም በጣም ትሁት ነው ጠባጫሪ አይደለምና ያን ያህል በግሉ ተጋፍተ የሚገጥምበት ጉዳይ አለ በያላስም ሁለተኛ ሰሞኑን የደበደቡት ሰዎች ከሌላ ስር ቤት ነው የመጡት ከቃሊቲ ተመልምለው የተሻሉ ደብዳቢ ተብለው ተመልምለው ተደራጅተው የመጡት ከቃሊቲ ነው እንጂ አመቱን ሙሉ ቂሊንጦ ውስጥ ሲኖሩ የከረሙ ሰዎች አይደሉም አብረውት የቆዩ ሰዎች አይደሉም ስለዚህ ሆን ተብለው ያ መስክር ያን ያህል ነጥብ ከጣለ በኋላ ነው በብሽቀት ደብዳቢ ኃይል አደረጃጅተው አመቱ ያስቆዩት የሚል ሐሳብ ነው ያለኝ ይሄንን ነው በችሎትም ስንታየው ከእስክንድር ሰማሁ ያለ እስክንድር ነገረኝ ያለ የሚገልጸው ነገረኝ ብቻ ሳይሆን አየሁም ያለ የሚገልጸው አንድ ቤት ውስጥ ጭምር ስለሚያድሩ ማለት ነው በግልጽ ችሎት እንዲወሰን ጠቅላይ ፍርድ ቤት ወስኖ እንደገና ወደ እስር ፍርድ ቤት ከመጣ በኋላ እስክንድር ጉዳይ ምንም መፈናፈኛ አጡ ምስክር አሰሙ ነው ቀጣዩ ስቴፕ ያለውና ምስክር ላለማሰማት ወደ ቀጣዩ ስቴፕ ላለመሄድ የነበረው ክርክር የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 124 እና ቁጥር 136 ን እየጠቀሱ የነስክንድር ጠበቆች ይከራከሩ ነበር። ይሄንን ጠቅሰው ሲከራከሩ ምንድነው ዋና አላማው? አቃቤ ህግ ከዚህ በፊት ምስክሮች በግልጽ ችሎት እንዲሰሙ ከተበየነበት በኋላ አሁን ደግሞ ግልጽ ችሎት የሚባለውን እየተነተነው ነው ራሱ። ግልጽ ችሎት ሲባል መጀመሪያውኑ ትርጓሜ ያለው መገናኛ ብዙሃን ባሉበት ሌላ ታዳሚ ባለበት ጠበቆች ባሉበት ተከሳሾች ባሉበት በግልጽ እየታየ እየተሰማ የሚመሰክር ማለት ነው ግልጽ ችሎት በዚህ ሂደት የሚደረግ ነው ነገር ግን ስማቸው በመገናኛ ብዙሃን እንዳይጠቀስብኝ አላቃቤ ህግ የሚቀርቡት በግልጽ ችሎት ነው ከመጋረጃ ጀርባ ይሆኑ እናያቸዋለን እንሰማቸዋለን ነገር ግን ስማቸው በመገናኛ ብዙሃን መጠቀስ የለበትም ከሌም የባር ግለሰብ እንደዚህ ብሎ መሰከረ ማለት አትችልም ይህንን መከላከያ አቀረበ አቃቤ ህግ ይህን ሲያቀርብ ይህ እንዳይሆን ደግሞ በግልጽ ችሎት ከሆነ በመገናኛ ብዙሃንም ሙሉ በሙሉ እንዲዘገብ ስሙ ከናያቱ እንዲሰጥ ከዚህ በፊት የነበረው የግል ታሪክ እንዲሰጥ ጭምር ሲሰጥም ደግሞ አስቀድሞ ጠበቆችም ተከሳሾችም እንዲዘጋጁ አስቀድሞ ካንድ ችሎት ቀድሞ እንዲሰጥ ይሄ የወንጀለኛ መቅጫ ስነ ስርዓት ህጉ 124 እና 136 ይደነግጋል። ያንን ህግ ጣስክ ሲባል አቃቤ ህግ ያለው ምንድነው? አይ የወንጀለኛ መቅጫ ስነ ስርዓት ህጋችን እኮ የተሟላ አይደለም። ምን ማለት ነው? ለእስክንድር ነጋ ሲባል ነው እንዴ የተሟላ አይደለም ይባለው? እስካሁን ሲሰሩበት አልኖርም ለዘመናት ይሄ ወንጀለኛ መቅጫ ስነ ስርዓት ህግ የተሻሻለው ፕሬዝዳንት ግርማ ወልደ ጊዮርጊስ በነበሩበት ጊዜ በሳቸው ፊርማ ጭምር ነው የሳቸው ፊርማ አርፎበት ነው። ስለዚህ ከዚያን ጊዜ ጀምሮ ሲሰራበት የነበረ ነው። አሁን ለእስክንድር ነጋ ሲባል ይሻሻልልኝ ይባላል እነሱን ለመክሰስ እነሱን ጥፋተኛ ለማስባል እንዲያመች ተደርጎ እንዲሻሻል ነው አቃቤ ህግ ያለው ፍላጎት። እዛ ላይ የተሰየሙ ዳኞች አላማቸው ህጉን መተርጎም ህጉን ተርጉመው መፍረድ ስለሆነ እንጂ ተግባራቸው ስልጣናቸው ህጉን የማሻሻል ስልጣን ቢኖራቸው ኖሮ አቃቤ ህግ ያቀርበ ያለው ጥያቄ ህጉ ይሻሻልልኝ እነስክንድር ነጋን ብቻ ለመጠየቅ እንዲያመች ተደርጎ ይዘጋጅልኝ የሚል ጥያቄ ነው ያቀርበ ያለውና በዚህ ደረጃ ይዘቀጠ ነው። ይሄ ደግሞ አሁን ያደረጉት ብቻ ሳይሆን ከዚህ በፊትም የነበረ ነው። ለምሳሌ እነስ ያብርሃ በሙስና ተከሰው በሚቀርቡበት ጊዜ ወይዘሪት ብርቱካን ሚደቅሳ ዳኛ በነበሩበት ጊዜ የህግ አንቀጹን አይተው በነጻ ሰናበቷቸው
ከተሰናበቱ በኋላ ወዲያውኑ ከነበሩበት እስር ቤት ሳይወጡ በሌላ ፖሊስ በቁጥጥር ስር ዋሉ። ወዲያውኑ ህግ አውጪው አካል ተሰብስቦ አዲስ ህግ፣ አዲስ የጸረ ሙስና ህግ አርቅቆ ነው ያደረው። ስለዚህ ልክ አሁንም ድረስ የስየ ህግ እየተባለ የሚጠቀስ አዋጅ አለ ጸረ ሙስና ውስጥና፣ እንደዛ ሁሉ በእነ እስክንድር ላይም አዲስ ህግ ለማውጣት ነው አዝማሚያውን እያሳየ ያለው አቃቤ ህግና፣ በዚህ ደረጃ በጣም የዘቀጠ የወረደ የፍትህ ስርዓት ነው ያለው ብሎ መግለጽ ይቻላል። ታሪክ ራሱን እየደገመ ነው ያለው። ልክ እነ ስዬ አብርሃ እንዳነሳሁት ሁሉ እነ አሁን የሰብአዊ መብቶች ኮሚሽን ዋና ዳይሬክተር የሆኑት ዶክተር ዳንኤል በቀለ እነሱም ተከሰው በነበረበት ጊዜ እንዲሁ ምስክር አሰምተው ፍርዱ ለእነሱ ሊያጋድል በነበረበት ጊዜ ተመሳሳይ ትንኮሳዎች ይደረጉባቸው ነበር እስር ቤት ውስጥ። አሁን ያ ነው እነ እስክንድር ነጋ ላይም የተደረገው። እነ እስክንድር ነጋ ተደብድበዋል። ያ ምስክሩ የመጀመሪያው ምስክር ተሰምቶ እንዳለፈ በሚዲያው በስፋት ሲሰራጭ የነበረ ጉዳይ ስለነበር ምስክሩ በጣም ብዙ ነጥቦችን ጥለው ነበር። ራሳቸውን ሊያጋልጥ በሚችል ነበር። መስቀለኛ ጥያቄዎቹን ማለፍ አልቻሉም ነበር። ለምሳሌ ምን ይላሉ? አቶ እስክንድር ነጋ 2012 ዓ.ም ላይ ነው የሚጠቅሱት፣ ሚያዝያ 2012 ላይ አቶ እስክንድር ነጋ ጊዮርጊስ ቤተክርስቲያን፣ አራዳ ጊዮርጊስ ቤተክርስቲያን ውስጥ አግኝተው ተልኮ ሰጡኝ እና 5000 ብር ሰጡኝ እንደዚህ ብለው ይመሰክራሉ። ያን ጊዜ እንኳን ጊዮርጊስ ቤተክርስቲያን ገብተው የተጋደመ ግንድ ላይ እሳቸው እንደሚሉት ቁጭ ብሎ እንደዚህ አይነት ሴራ ለማውራት ቀርቶ በኮሮና ወረርሽኝ ምክንያት ቤተክርስቲያናት በሙሉ ዝግ ነበሩ። ጭራሽ ለጸሎት መግባት አይቻልም እንኳን ስለ እንደዚህ አይነት ጉዳይ ተቀምጠ ሁለት ሶስት ሆነ ለመወያየት እንኳንስ ቤተክርስቲያን ውስጥ ካፍቴሪያ ውስጥ እኮ ሁለት ነው መቀመጥ አይቻልም፣ ሶስት ነው መቀመጥ አይቻልም። ተራራቁ እየተባለ ወንበር እዛና እዚህ ነበር የሚቀመጠው እና ራሳቸውን በሚያጋልጥ መልኩ ነበር ሲመሰክሩ የነበሩት። ሁለተኛ 2005 2006 ዓመተ ምህረት ላይ ከእስክንድር ጋር እስር ቤት እንተዋወቃለን ቃሊት ይላሉ። ከዛ መቼ እርስዎ ከእስር ተፈቱ ሲባሉ ደግሞ አይ እኔ 93 ላይ ታሰርኩ 2001 ላይ ተፈታሁ ይላሉ። ስለዚህ 2005 ላይ እስር ቤት አልነበሩም ማለት ነው። 2005 ላይ ከተማ ነው የነበሩት ማለት ነው። እና እርስ በርስ የሚጣረሱ ነገሮች ብዙ አሉ። ዝርዝሩን በስፋት ላለመግባት እና በዚህ ደረጃ ምስክሩ ከተጋለጡ ነጥብ ከጣሉ በኋላ በመስቀለኛ ጥያቄዎች በብሽቀት ነበር እስክንድር እንዲደበደብ የተደረገው። እስር ቤት ውስጥ ደብዳቤ ቡድን አዘጋጅተው እኔ አይደለሁም ደብዳቤ ቡድን አዘጋጅተው የሚለው አብሮት የታሰረው ስንታየው ቸኮል ለፍርድ ቤቱ እየተናገረው ነው። ጠበቆችም እያስረዱበት ያለ ጉዳይ ነው። እስክንድርም ሰኞ መጥቶ ይናገረዋል ይህንኑ ተብሎ የሚጠበቅ ጉዳይ ነው። ሄደን በጠየቅንበት ጊዜም ይህንኑ ነው እየነገረን ያለው እና በስንታየው በኩል ደብዳቤ ቡድን ጠቅላይ አቃቤ ሕግና ቃሊት የሆነ ቤት አዘጋጅተው ነው ያስደበደቡት። ይህን የሚያደርጉት ምስክሩ ነጥብ ስለጣሉ በብሽቀትም ጭምር ነው። ይህ ደግሞ ድሮ ዳንኤል በቀለ ላይ ጭምር ሲደረግ የነበረ አይነት ትንኮሳ ነው እና ታሪክ መልሶ ራሱን እየደገመ ነው ያለው።